እኛ ሀገር ያሉትን ኤጀንት ማለት ይከብደኛል። አሁን ኤጀንት ሳይሆን ደላላ ብሎ ደላላ ብዬ ብጠራ ነው ለእኔ የሚሻለኝ። ጋዜጠኛውም ተነስቶ ተጫዋችም አስፈራሚ የሆነ ኤጀንት ነኝ የሚል ነው፣ እሱም ቢሆን ደላላ ነው ለእኔ። አመቱ ሙሉ ጌም ሳይጫወት አመቱ ሙሉ ጌም ከሚጫወተው እጥፍ ገንዘብ እየበላ ቁጭ የሚል ተጫዋች አለ። ደግሞ አሉ አሁን በዓል ላይ ምናምን ለአሰልጣኝ በገዝተው የሚልቁ አብዛኛው አሰልጣኝ ገና ትላንት የመጣውን ጀምሮ እንዳለ በገንዘብ የተጨማለቀ ነው። ተጫዋች ገንዘብ እያስከፈለ የሚያስገባ አሁንም አጭራሽ ወርዶ ወርዶ በፊት ቢያንስ ክለብ ለመግባት ነበር ገንዘብ የምትከፍለው። አሁን ጌም ለመግባት ገንዘብ የሚከፈልበት ደረጃ ላይ ተደርሶ ላይታቸውን እያደረጉ ሳናዚ ይቀባበሉ። ከመኪና ውስጥ ተገልብጦ እንዴት እንደወጣው አላውቅም፣ ግን እንደተራመድኩ የሆነ ሰው ሲይዘኝ ነው ሲዘኝ አጋጣሚ ሆኖ እዛች ቦታ ላይ ነው ጉድጓድ አለ። መኪናው አንዴ ወድቆ ጉድጓድ ላይ ነው ውትፍ ያለ። የተወሰኑ ይሄ ቅጥቀጥ ምናምን ያን ያህል የከፋ ነገር አልነበረም። ብዙ ብዙ የምትታዘብበት በቃ ብቻ ከባድ እንደው እዚህ ጋር ስላነሳው ላንሳልህና፣ የኛ ሀገር እግር ኳስ ለረጅም እድሜ ብዙ ተጫዋች የሚጫወትበት ነው። ሪታየር አደረገ ወይም እንዲሆነ የምትልበት አይደለም። ለምን አቆምክ? ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የዩቲዩብ ቤተሰቦቻችን እንዴት ናችሁ? በዚህ የዩቲዩብ ቻናል እና የፖድካስት ፕሮግራም ላይ የተለያዩ እንግዶችን እንደምንጋብዝ ስንጋብዝም እንደቆየን ታውቃላችሁ። የምንጋብዛቸው እንግዶች በተለያየ የህይወት መንገድ ውስጥ ያሉ ሲሆኑ እነዚህን እንግዶቻችንን መጋበዛችን ከህይወታቸው የምንማርበት፣ አንዳንድ ጊዜ ሙቀት የምንገኝበት፣ ሌላ ጊዜ ደግሞ የምንዝናናበትን ፕሮግራም ይሆናል ብለን በማሰብ ነው ይህንን የምናደርገው። ዛሬ ደግሞ አንድ እንግዳ ጋብዤላችኋለሁ። የጋበዝኩላችሁ እንግዳ ለዓለም ብርሃኑ ይባላል። ለዓለም ብርሃኑ በተለያዩ የኢትዮጵያ እግር ኳስ ክለቦች ላይ ከልጅነት ጀምሮ በግብ ጠባቂነት ሲያገለግል የቆየ እንግዳዬ ነው። በክለቦች ብቻ ሳይሆን በኢትዮጵያ ብሔራዊ ቡድንም በተለያዩ ጊዜዎች በመመረጥ እግር ኳሳችን ላይ የራሱን ድርሻ ያበረከተ እንግዳ ነው። ዛሬ ከለዓለም ጋር በምናደርገው ቆይታ ብዙ ነገር ትማራላችሁ፣ ትዝናኑበታላችሁ ብዬ አስባለሁ። አብራችሁን እንድትቆዩ እጋብዛለሁ። አመሰግናለሁ ለዓለም ይዴን። እንኳን ደህና መጣ። ዛሬ እንግዲህ እንድንጫወት እንድናወራ ጋብዣ ያለውና ድሮ ቤተክርስቲያን አገልጋይ ያለን ለዓለም ብርሃኑ የሚል መዝሙር ነበረ፣ የኪነ ጥበብ መዝሙርና ከዚህ መዝሙር ጋር ተያይዞ ነው ስም የወጣው ወይስ እንዴት ነው የወጣው? ማን ያወጣልህ? ስሜን አባቴ የሚወጣው እኛ ቤት ስሞች ታውቃቸዋለህ። አብዛኞቹ ባቢ ወዘር ያው አንድ አካባቢ ያደግ ነው። ታናሽ ወይም በደንብ ቤተሰብ ነው ቤተሰብ ነው ውስጥ በደንብ የምንተዋወቀው እና እኛ ቤት ስሞች ለየት ያሉ ናቸው። ለሉ ሴቶች እንስማቸው መስማት ፈልጋለሁ። ቀጽለወርቅ ብርሃን፣ ቀጽለወርቅ ብርሃን፣ ተዋበች ብርሃኑ፣ ከዛ ባንቺ ያየው ብርሃኑ፣ ከዛ ሰዋሰው ብርሃኑ፣ ከዛ ለዓለም ስም መምረጥ የምትፈልጉ ያው እሱም ያው ቄ ስም ስለነበረ አብዛኛው የኛ ስም የተያያዘ ነው እንዳለ ክርስቲያን ጋር የተያያዘ ስም እንዳለ የመጽሐፍ ቅዱስ ስም ነው ለዓለም ብርሃኑ፣ እናንተ ለዓለም ብርሃን ሁኑ የሚል ጥቅስ አለና ጥሩ የገጠመ ጥቅስ ነው። ደስ ይላል። የሁሉም ስም የተለየ ነው። እኔ ደግሞ በቅርበትም ስለማውቃቸው እህቶቹን ብቸኛ ወንድ ነህ? አዎ፣ ቤት ውስጥ ብቸኛ ወንድ ነኝ። በአራት ሴቶች መሀል ያለው አንድ ወንድ። ደስ ይላል መሰለኝ ብቸኛ ወንድ መሆን። ፕሪቪሌጅ አለው አለው ግን የዛን ያህል ደግሞ ቢኖርህ ወንድም ቢኖረኝ ብለህ ስታስብ ደግሞ አለ ሆነ ራሱ ነገር ግን ደስ ይለበታል ማለት በቃ
عند سلونك محل يو كتبت كلايمون محل سلونك كبير جدا تكامات لنا يدك باكامات هذا بتشنيا وند سيكون وي بتشنيا سيت سيكون اندزاي وند چانا مالور كان چانا اند چانا عربو لني انددلو سن ددني تتكبت تتكمي بتالو لماسب سو لني انددلو چانا لك اي انداندو لاج بتشنيا وند ستون غدي انت نه ايزي بيت علافي بيتون متاسكبرون غدي انت نه ናን የሚባሉ ነገሮች ሲመጡ ጫና ይፈጥሩ እንደሆነ ቢየነውና ዛጋ አልደረስኩም አቲንክ ፋዘር ጣም ጠንካራ የኔ ፕሮብ ሞዴል ሰው ወይ ዘው ጣም ጠንካራ ሰው ነውና እኔ ሶሻልፍ ገና ብዙ ይሄ እንደዚህ አሁን ላልከው አይነት አላፊነት መስጠት አይነት እንትን ላይ አልነበርኩ ስለዚህ ሙሉ ነገሩን የወሰደው እሱ ስለነበር እኔም በሱ ስር ተረብቄ አይነበርኩትም maybe ከሱ ልፈት በኋላ የሱንም ነገሮች አይስለነበር እሱም በመጨረሻ ከኔ ጋር በሆነ አጋጣሚ ያወራነው ነገር ስለነበር ከዛ ጊዜ በኋላ የነበረ አላፊነት ነበር እንዳንቆቀደም እንደጫና ስለማለት ወደ እግር ኳሱ እንዴት አዘነበልክ ተሱን ይፈጠረብሰው ነው እንደዛ ማለት አልችልም ማለት ነው እናገር ሁሉም ኢትዮጵያዊ በየሰፈሩ ውስጥ እግር ኳስ እየተጫወተ ማለት ከዛ በኋላ ደግሞ እኛ እግር ኳስ የምታቀው ነው ይሄ ያስበህበት ምናምን ምትገባው አይደል ሰፈር ውስጥ ሁሉም ሰው ኳስ ይጫወታል በሆነ አጋጣሚ ድሉን ካገኘ ወደ ፕሮጀክት ነበረ በእኛ ጊዜ ፕሮጀክት ተብሎ ነበረ እግር ኳስ ማሰልጠኛ ምናምን የተሰነ እነሱ ነገሮች ውስጥ ነበርኩኝ ይሄ በገጠመኞች ነው ቀስ ይያልኩ ወደዛ እየተሳብ ከመጣው እንጂ እንደሌላው ዓለም አካዳሚ ኖሮ እዛ ገብተ በቃ ያንተ ፋሽን ኳስ ነው ተብለ ወይም ደሞ አንተ አውቀው ወይ ቤተሰቦች አውቀውልህ እዛ ኳስ ውስጥ እንድትኖር ተደርጋ ያለው መታለው ኳስ ተጫዋች ስትሆን በገጠመኝ ምንም የሚሰራ ነገር የለም ለእግር ኳስ ዝም ብለህ ነው የሆነ ስቴፕ ላይ ስትደርስ ብቻ ነው መተመተው የሆነ ሰዓት ክለብ ላይ ታገኛለህ ራስህ እንደዛ ነው የሚሰማኝ ነገር ምንም የተሰራብኝ ነገር የለም በቃ በራሴ ኳስ ወድ ስለነበር ሜዳ እንወጣለን ለትምህርት ቤትም ቀድመን እንመጣለን ሜዳ እንወጣለን አጋጣሚ ፕሮጀክት ተባለ ምርጫ ተባለ አጋጣሚ ነው እንዴት ሩላንዴ ትዘለኝ ሳም እንደዛ ታያስኩኝ ከዛ በኋላ በቃ በፕሮጀክት ሲሆን ትንሽ አንዳንድ ጊዜ በስንት ጊዜ አንድ በአመት አንዴ ይሁን እና አንድ ጫማ ይሰጣል እሷንም ለማግኘት ማለያም ትንሽ ሰፈር ውስጥ ከሚጫወተው ሰው ለይ የሆነች ነገር ታገኝ ይሆናልና ውድድር ተብሎ ውድድር ይችላል እንደዛ ይሆነ ወደ ላይ ተመጣለህ እንጂ እኔ በኔ እድሜ እኔ እስከማውቀው ድረስ እግር ኳስ ተጫዋች ልሆን ብለህ የምትሆንበት አገር አይደለም በውጭ ዓለም አብዛኛው ይበን ራሱ የተጫዋች ልጆች እግር ኳስ ተጫዋች የሚሆኑ ደረጃቸው በጣም ሰፊ ይሆናል አካዳሚዎችም እንዳሉ ሆኖ እኛ ሀገር ደግሞ ኳስ ያው ዝላይ ርፋትም አርም አትገባም ምን ፈለከው ነው አሁን የምትባለውና ጫና አልነበረው ነበረው እንትም ነገር ነበረው ለልኮ አባቴ እሱ በትምርት ያን ያህል ሄደ ባይሆንም የሰው ልጅ በትምርት የሆነ ደረጃ መድረስ እንደሚችል የሚያምን አይነት ሰው በቃ ሰው መማር አለበት ብሎ የሚያምን አይነት ሰው ስለነበረ በአብዛኛው ትምርት ላይ በጣም ይጫነኝ ነበር በቃ ትምርት መማር እንግዲህ በቃ እኔ በተለይ የሆነ እድሜ ላይ አንደር ሰርቲኑ አንተ ብሎ ፕሮጀክት ወሆነ አጋጣሚ ብቻ መቀሌ ሄዳላችሁ ድር ተባለ የመጀመሪያ ጉዞዬ ነው ከከተማ ልትወጣ የመጀመሪያ ወቅ እና እነሱ ላይ ዛን ጊዜ 13 አመት ምናምን አጣ በቃ እነሱ ማያምኑ ለመስጠት በጣም በቃ በድረስ ተመጥቶ ተነግሯቸው ምናምን ብቻ ይሁን ተባለ መቀሌ ሄድን የደቡብ ክልል እንወክለን ስለዚህ ዋንጫ በልተን መጣ መቀሌ ኦኬ ዋንጫ በልተን መጣ ብር ተሸለምን ብሩን አላስታውሰውም በ13 አመት 500 ብር ይሆንና በፖስታ ታሽጋ ወስደው ተስረከው አዎ እዚህ ደግሞ አበልም ተብሎ የሆነች ነገር ተሰጥቶን አዲስ አበባ መጣ ምዛት የምትፈልጉ አንድ ላይ ወጣችሁ ትገዛላችሁ ተብለን አንድ ላይ ሄደን ጫማና ሱሪ ለመጀመሪያ ጊዜ ለራሴ ገዛውታ አስታውሳለሁ ስኒከር ማለት ስኒከር ማለት ጂንስ ሱሪ ገዝቻለሁ ስለዚህ ስመጣ
ለቤት ለማንቸውነሽ ነገር በተረፈችው ብርጅ መጥቻለሁ። ከዛ ያቺን ሽልማትም ይዤ ወደ ቤት ይቻለሁ እና ከዛ በኋላ አሁን በቃ ዘጠነኛ ክፍል ምናምን ገባው ነው ስምንተኛ ክፍል ነው ለዛ አካባቢ አንደር 15 አይ ቲንክ አንደር 15 ነው አንቺ አይደል? ኦኬ እና ይዛን ጊዜ በቃ ሙሉ በሙሉ ለቤ ወደ ኳሱ እንትና ነው በቃ ትሬኒንግ ሰዓት ሚስ አደረግ ትምህርቱን የትምህርት ሰዓቱን ሚስ ባደረግ ቀለኝ የትሬኒንግ ሰዓት እንትካለና ጫና ነበረው በጣም ጫና ነበረው ግን አያ ሳይኝ እኔ በጣም ፍላጎቴ ወደዛ ሆነ በቃ ስለዚህ ምንም ታገለ አማራጭ ሲያጣ ቢለኝም በጣም ምንም ብዙ እንትን አላልኩ እዚያም አማራጭ ሲያጣ በቃ በዛ ደግሞ መቅፋት ጀመረው ጫማ ገዛልኝ የኳስ ጫማ ታው እንጂ አረረ ኳስ ጫማ ገዛልኝ እና በቃ እንትሄ በጣም የሥራ ሰው ነውና ምን ይላል መሰለ ትሬኒንግ ሰርቼ መጥቼ እኔ ደክሞኝ ነው ማርፈው ተኝቼ ሲያይ በጣም ይቆጣል ማለት ሰው ስፖርተኛ ይሁን ብላል አልኳስ ጫውት ብላል ለምተኛ ነው ምንም ያስተኛ አሁን እኮ ትሬኒንግ ሰርቼ ነው የምጣውት አሁን ማረፍ አለብኝ እንደዛ አይነት ነገር ስፖርተኛ ነኝ ብለህ አስካሰብ ድረስ ተንቀሳቀስ ግቢ ውስጥ ቤት ውስጥ የሆነ ነገር ሰራ መተኛት የለም እሱ እንደዛ ሁላ ይለኝ ነበርና መጨረሻ ላይ አማራጭ ሳይጣ እሱም ፑሽ ማድረግ ጀመረ። አዎ እኔ ጋሼን አስታውሳቸዋለሁ በጣም ረጅም ፊዚካሊ በጣም ሰፋ ያለ ትከሻ ነበራቸው በደንብ አቀር። አዎ ሲራመዱ አዎ በደንብ አስታውሳለሁ በጣም አይ ደስ ይላል አንዳንዴ ያው መትመጣበት መንገድ ነው መንገዱን የሚያጣፍጠው መቼም የሆነ ቦታ ደርሰ እንትናት ብዙ ተጫዋች ወጥቷል አይደል እኛ ሰፈርን ጨምሮ እስከናንተ ይሄ ምራፍ ግሮሰሪ ወደዛ አልፎ እስከመናሃሪያው ሜጃ ድረስ አሉ በፕሮጀክት ላይ አብረን ነበርን አንድ ሰፈር ውስጥ ማብረን ነበርን ስቲል አሁንም እየወጡ ያሉ አሉ አዋሳ ደግነቱ በየአካባቢው ሜዳ አለ ጥሩ ነው ተጠቃማችን አሪፍ አይደለም እንጂ ለየሰፈሩ ሜዳ አለ እድሉ አለ የመጫወት ስለዚህ ስቲልም ከአዋሳ ከደቡብ ከአርባ ምንጭ ከምናምን በጣም ብዙ ተጫዋች ይወጣሉ በፊት ድሬዳዋ አዲስ አበባ የሚታወቅ ነበር አሁን አብዛኛው ደቡብ በጣም ብዙ ተጫዋች ይወጣል ሜዳዎች አሉ እድሉ አለ ተጠቀጣለ ወቅት እንግዲህ ሰፍ ምናልባት ምናስታውሳቸውን እናንሳቸው እኔና ቢኒያምን ታውቃለህ ቢኒያምን አይናሙ አንድ ላይ ከፕሮጀክት ጀመርና ከዛ ውጪ ፍጹምን ታውቃለህ እዚህ ሰፈር አኩቴ ፍጹም ሰገዛ አሁን ደግሞ አዋሳ ከነማ ላይ ያደገ ልጅኛው ሰፈር ነው ሙዬ የሚባል ልጅ አለ አሉ ብዙ በስማው እንደዚህ አስታውሻለሁ አሉ ልጆች አሉ ለምን በረኛው እንዴት በረኛነት ማለት እነሱንም አላስተውልኝ እንዴት ነው ማለት የዛን ጊዜ እንግዲህ በጣም ቀጭን ቁመቴ የማይው እንደምታይ ይመኝና እንግዲህ የሆነ ሰው ኩሽ አርጎኛል ይመስለኝ ይብጣባቂ በተለይ አሁን በተለይ በረኛ ሆኜ ሳየው እኔ ራሴ ነው በረኛ ማለት ራሴ ሳልፈልግ ነው ሰው ኩሽ አርጎኛል ያየው ማዝ ስታርጋ አይ ወጣው በጣም ለየት ያለ ትንሽ ሴንሲቲቭ ያለ ቦታ ነው ግን አሪፍ ነው ግን እንዴት ይሄ መርጬ ምናምን አይመስለኝም እኔ እንደውም እኛ ሰፈር ታስተውስ እንደሆነ ፍጹም ሽፈራው ሽፈራው ሰፈር ውስጥ የመጀመሪያ አሰልጣኛችን ስለዚህ እሱ ጋር ሲጫወት እኔ ሲያጫውተኝ ሁላ አውቃለሁ መሀል ላይ ሲጫወት አውቃለሁ ወይ ተከላካይ ምናምን ሲያጫውተኝ ሁላ በደንብ አውቃለሁ ፍጹም ሽፈራው የዘላለም ሽፈራው ወንድም ነው እኔ የመጀመሪያ አሰልጣኝም ሰፈር ስለነበር ነው ማለት ነው በጣም በዚያ ከታይ በጣም የምወደው በጣም ማከብረው በጣም ብርትሰው እና ስቲል የሚጠይቀኝ ኳስ ውስጥም ሆኜ እሱ ከኳስ ወጥቶ አሁን የራሱ የስራ ለብስ ነው ያለው ስኬታማም ሰው ነው እና ግን በነገራችን ላይ እንደው ስላነሳኸው የፍጹም አሰልጣኝ መሆን አይገርምህ በዛ ጊዜ አብዛኛው ሰው መጫወት ነው የሚፈልገው መሮጥ ነው የሚፈልገው እና ይሄንን ኮሚትመንት ወስዶ እኔ በጣም ልጆኛ አስታውሳለሁ በጣም ሲቆጣ አንተ ብናም ሲል የድምፁ ራሱ ቶኑ አለ ጆሮ ላይ እና ወጣት ነው እሱም ይዛል እሱ ነው ከሆነ ያውተኛ በግተኛ ታላቅ ነው ልጫወትም ቢል
ሲጫወትም አቃለው የሆነ የሆነ ጊዜ እንደዚህ ምዝም ብሎ ጌሞች ላይ ጫወታለኩ ግን አንዳንድ ሰው ደግሞ ወኔ የተፈጠረበት ነገር አለ በቃ አንተ ሜቢ ያንተ እንትን መጫወት ይሆናል አንዳንዱ ደግሞ መሪ ሆኖ ይፈጠራል አላማምራት እና የሱ እንደዛ ይመስለኛል በጣም ረጋ ያለ ምናምን ነው እኮ ከዘላለም ጋር ባይዘው ባህሪያቸው ፍጹም የተለያየ ነው ዘላለም በጣም ጥሩ ነው በሰልጣኝነት ይወጣ የዋህ ቢሆንም እኔ እግር ኳስ ተጫዋች አረገኝ በመጀመሪያ ፍጹም ነው ከዛ በኋላ ግን በመሃል ከዚህ ከፕሮጀክቱ ከመናም በኋላ እንዲጋብ ተፈጥሮ ያለ እንደገና ሰፈር መጥቶ ትዝ ይለኛል ብሎ በሳይክል የነዳው ዘላለም ሽፈራ እና አቤት ኳስ መጫወት ፈልጋል አለ አዎ ነገ 10 ሰዓት ቄራ ሜዳ ወጣ እሺ አልኩኝ የሚቀጥለው ቀን ቄራ ሜዳ አንድ አመት ከምናምን ብቻ የሆነ ጋፕ ተፈጥሯል ከኳሱ ጋር በቃ ትቻዋለሁ ፕሮጀክት የሚባለው ነገር ቆመ የትም ልትሄድ አትችልም ምናምን እና እንደዛ አለኝ እንደዛ ነው ድጋሚ ዘላለም ሽፈራው ስለተነሳ ነው በጋጣሚ ወደዛ ይሄኝና እንዳልኩ የዛን ጊዜ ወልጅነት ፍጹም ነው የኛ አሰልጣኝ የነበረውና ፍጹም እንግዲህ ራሱ ወረኛ አደረገኝ እኔ በራሴ ዛጋልኩም አላቀም እንዴት እንደሆነ ግን መጥፎ አይደለም ያ ካየንና መስግነው ፍጹም በጣም ምን ጥያቄ የለው ፍጹም ነው ሁሌም እንደማሰገንኩት ነው ያቀነሱም ራሱ በጣም ወደው ወንድማችን ነው ታላቅ ወንድምና ኢቨን ፋውስ ሶኒ እሱ ሌላ ዓለም ውስጥ ሆኖ በቃ ሌላ ስራ ውስጥ ገብቶ ቆይቷል ከተለያየን ኮግ ይደውላል ጌም ሲያይ እና እንዴት ሆንክ ዛሬ ተዋል ነበርክ እንዴ ያያል በደንብ ያያል ዛሬ ነበር ጌም ምናምን ደስ ነበር በጣም አሪፍ ነበር በቃ ይለኛልና በየጊዜው እኔ ለዚህም እንደማሰገንኩት ነው እሱም ሽፈራው ይሄንን ከተመለከትክ ለብዙ ሰዎች ኳስ ተጫዋች መሆን ብቻ ሳይሆን እንጀራ ማውጣት ብቻ ሳይሆን ለሀገርም በኳሱ የራስን ድርሻ ተወጣለና እናመሰግናለን እግዚአብሔር እድሜና ጤና ይስጥህ ለማለት እንወዳለን ፕሮጀክቶች ነበሩ አዋሳል በስም የሚተከሱ በተለይ አብዛኞቹ ባሰልጣኞቹ ስም የሚተከሱ ይመስለኛል የአዲስ ፕሮጀክት እንደዚህ ፕሮጀክት እዛን ጊዜ እንግዲህ የነበሩት ተሰጣኞች እነሱ ስለነበሩ ታመነ የሚባልም አንድ ነበር ታመነ ይባላል ግን አብርሃም ያኔ አሁን አብርሃም ጋር ነበር አብርሃም ፕሮጀክት ተብሎ ነበር አዲስ እንዳልከው አዲስ በጣም ሁለቱ በተለይ በጣም እየፎካከሩ ነበር እዛው ጥቂት አብዛኛው ቡድኖች ነበሩ ኖርማል ቡድኖች ነበሩ አሁን የዘላለም ሽፈራው ቲም ሚራክል ነው ምናምን ተብሎ ነበር ያሳልዶች ሆነ ቲም ነበራቸው እንደዚህ አሉ በጣም ብዙ ቲም አለው ቀርስ ወርስ እየተከታተረክ ገንዘብ ይያወጣ ገንዘብ ዳዳኛ ገንዘብ ከፍለን ተጫወታቸው ጌሞች በጣም ብዙ ኛም ፍጹም ጋር ያያለን እንደዛ ነበር ጌም ከሆነ ሰፈር ጋር ይከጣል ሜዳ ክፍት ነው ድሮ የታወሩ ጌሜዳ ዳዳኛ ይከፈላል ተጫወታለ በቀንበት ጌም ምናምን ተጫውት ይችላል ጧት ተጫውቱ ከሰዓት ተገል ቀይወጥን በልተ ምናምን ዘጭ ብለን ተይደው እንደዛሬ አሁን እንደዚህ ፋስታው ነው ለማናም መቃገኝ ልጅ ነህ ምናምን ጨጓራህ ትክክለ መሰለኝ ነው ማራገጥ ነው ይደርካ በቃ ልጅ ምናምን ኖርማል ያ አይደስ ይላል በጣም ብዙ ቄራ ሜዳ ኮረም ሜዳ ያ ሰፈርም አንድ ሜዳ ነበር እዛ ስቴዲየም ጀርባ ያለው በጣም ብዙ ሰው ሚጮት የነበረባቸው በጣም ደስ ይላል አንዳንዶቹ አሁን ግንባታ ተገንብቶባቸዋል ሌሎቹ ሜዳ ሆነዋል ሌሎቹ ደግሞ ቢሮም ተሰርቶባቸዋል እንግዲህ አሁንኛ ሰፈር ሜዳ ደስ ይላል የመጀመሪያ ደግሞ እዚህ እንግዲህ አሁን ያልከኝ አንደር 15 የሆነችው ነውና የት ክለብ መጀመሪያ ገባ? እሱ ደግሞ ዝቆት ስጦታ ነው ሽልማት ሽልማት ነው እሱ ሽልማት ደግሞ ዝቆት ፖሊስ ነው ከመጀመሪያ ክለብ መጀመሪያ በክለብ ደረጃ ፖሊስ ነው እና እዛን ጊዜ የፖሊስ ደግሞ ነው በቃ ከፈለ 300 አጥቶ 300 ነው 300 ነው ያው ጥሩ ነው በሰዓቱ ትንሽ ነው ግን ይሸፍናል ትንሽ ማለት በሰዓቱ
كذا على في تشاتنا مكو حالا بقولنا بيرو مكينة
አይ መኪና ነው ተዘያለኝ በሱ በኋላ ይከተሉ ነበር ግን ሹፌሩ በጣም ይፈጥን ስለነበር ሊደርስበታቸው እና እንደውም ደውለው መሃል ላይ ቀስበል ወለት እንጂ በጣም እየሮጠ ነው እኛም ልንደርስበታቸው እና ተናገረው ሹፌሩ በቃ ያው መንገዱንም ስለማያውቁት እነሱ ለነሱ ቀላል በቃ በጣም ነበር የሚነዳኝ ነበርውና ከፊት ለፊት ይመስለኛል የሆነ ወከብት ያህያ ነገር ይገባበታል አንድ ሚኒባስ አለ ሚኒባሱን ደርቦ የኛ መኪና እየወጣ ያለ ያኛው መኪና የሆነ ይገባበታል የሆነ ከብት እና ከብቱን ሲሸሽ ወደኛው መደረብ ጀምሯል ሊነካው ሆነ ስለዚህ ይሄ ስፒድ ላይ ስለነበረ ከማቆም ይልቅ በመጣበት ስፒድ ጥጉን ይዞ ሶስተኛ ደረ ማለት ሶስተኛ ደረ አርጎ ለማለፍ ሲጥር የሆነ ኮርኮንች ነው የገጠራው ፒስታ ጋር ዳር ኮርኮንች ነውና ያንሽተኛ ከዛ በኋላ የሆነውን ማናችን ማናስተውስ እኔ እንደው የሆነ ሰዓት ትዝ የሚለኝ ከመኪና ውስጥ ተገልብጦ እንዴት እንደወጣው ላላቀም ግን እየተራመድኩ የሆነ ሰው ሲይዘኝ ትዝኛል እና መኪናው እንደ አንዴ አጋጣሚ ሆኖ ያችን ምንልቀባት ቦታ ሜዳ ነው እኮ እንዳልኩ አይሱዙ ቁጥር ነው እንግዲህ ቢቀበል አሰበው ብረት ነው መኪናውና አጋጣሚ ሆኖ እዛች ቦታ ላይ ነው ጉርጓድ አለ መኪናው አንዴ ወድቆ ጉርጓድ ላይ ነው ወጥቷል እሄዶ ወጥቷልና ብዙ አልተገለበጠም አንድ ጊዜ ነው ያው እናንተም አትከታተሉ መቼም ተተኛላችሁ ምናምን እንደው በዛን ጊዜ ገና ንቃ አሸንፈናል የተጫወተን ነው ማለት ምናምን እኮ ገና በደንብ ብዙ አይደለም ብሩቅም አይደለም እና ዳጋ ሃሙስ ነው ምናምን የምትባል ቦታ እኛ የወደቅንባት ቦታ አስተውሳለሁ እና እዛ ወደቀን እዚህ የነቀውት ማስተውሰው የሆነ ሰው እጄን ይዞ የሆነ ሌላ መኪና ውስጥ ሲያስገባ እና አብዛኛው ሰው በተጎዳም ነበር የሞተ ልጅ ነበር እንዲያውስ የሞተ ልጅ ነበር ቡድን መሪያችንና እንደረጃ የምንላት በጣም እጅግ በጣም የእውነት ሳስቦ እስከዛ ያሳዝነኛል በጣም እንወደው ሊኮረብ ሰፈር ልጅ ኮረብ ሜዳው በቃ ሜዳው ላይ እና እሱ አልፏል የዛን ጊዜ አንዴ ቡድን መሪ ነበር እሱም እንደዛው በዛ ሌሎቻችን ተጎዳን ግን በቃ እንደኛ አላቀም እስከዛ ድረስ አምሮስ ታለ የዛ አካባቢ ሰው የገጠር ሰው እኛ ከዛ በኋላ ወደ አቲንግ ወደ አዲግራት ነው ተመለሰ ሆስፒታል ኦኬ ለአዲግራት ይቀርባል አዎ እዛ ስለሆነ ወደዛ ነው ተመለሰ ነውና እዛ አካባቢ ያለው ሰው ለነገራችን ጧት በነጠላቸው የሆነ ያለ ነገር እየቆጣው ይመጡ ነበር ሰው ወደ ከተራ አካባቢ ያለ ሰው ሁሉም ቦታ ንጹህ ነው ያልተበረዘ ነው ንጹህ ነውና ወደ ከተማ አወቅን ስንል አይደል ትንሽ በጣም እስከዛሬ አይኔ ላይ በቃ አሉ አስተውሳቸዋል በነጠላ ሁሉ ይመጣሉ ከዛ እየዞሩ ነው አምስት ሙዝ ቢይዙ አምስቷን ለአንድ ሰው እየዞሩ ነጥብ ይያሩ በቋንቋን አንችልም ግን በቃ ያው እግዚአብሔር ማለት ነው ሌላ ማለት ይገባል በስፔስ ይገባል እንደዛ ይያሩ ኢቭን አዲግራት ላይ አልጋ ሆቴል ምግብ የተመገብንበት ሴትዮ ሆስፒታሉ ከአቅም በላይ ሆነ ብዙ ሰው አረ ነው እንደዚህ ገባው ሆስፒታል ፍራሽና ብርድ ልብስ ጭና መጣች ከሆቴሏ ሆቴል የምትሰራበትን ጭና መጣች እና ብዙ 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 ነገር ያየንበት ነው ያደጋ ግን ብዙ እንትን አላልኩም እዚያ አካባቢ የተወሰኑ ይሄ ቅጥቅጥ ምናምን ያን ያህል የከፋ ነገር አልነበረም ከባድ ጊዜ ነበር ግን ብዙ ደግሞ ብዙ ብዙ የምትታዘብበት ብቻ ከባድ ነው እኔ እንደውም የእኔ ስልክ አጋጣሚ ሆኖ የብዙ ሰው ስልክ የዘይስ መኪናው ሲወድቅ ሲበተን ሲወድቅ አጋጣሚ ሆኖ የኔ ስልክ አለ እና ለመጀመሪያ ያደረኩት ነገር ስልክ ደወልኩ ልክ ስነቃ ለማን ደወልክ ገብቼ ስነቃ ለማን ደወልኩ መስማቱ አይቀርማ በሆነ ነገር ስለዚህ ልቀጠማ ታልኩና ደውዬ እንደዚህ መኪናችን ትንሽ ጉዳት ደርሶበት መኪናችን
ትንሽ ጉዳት ደርሶበት ቆመናል። በጣም በእንትን ነው ይሄ ምንም እንዳልሆነ ሰው ነው ይሄ ተሰንጥቋል ይሄ ነው አለ በደረቅ መልክ ነው የተሰፋ ነው ለማደዘጃ ቋሚ ነው ታው እንጂ አው ጊዜ የለም ሶማ የገባውና ደረቁ ነው የተሰፋ ነው ይሄ ሲጋ እንደ ተሰንጥቋል እንደምንም ወጣ አድርጌ በቃ ደህና ነን እኔ ደህና ነኝ እና ትንሽ እንትን ያሉ ልጆች ስላሉ ነገ ነው ይሄ ያንዳንዱን ስቴፕ ተከታተለው ኳሱን ተከታተለች በሬዲዮ ምንም በምን ልክ ጫዋታ ሳይቀር መጀመሪያ ደወይ እና ደህና ሁሉ ግዜ መጀመሪያ ደወይ ልክ ከጌም መጥቼ ስልኬን ሳየሷ ተካለ ሁሉ ግዜ እንዴት ናችሁ እንዴት ሆንኩ ሁሉ ግዜ አለሷ ዛና ስለዚህ ያንን መከታተል ስለማይቀርልሷ ደወይ በቃ ከዛ በኋላ ስልኬን ማግኘት አልቻለ ከየት የኔ ስልክ እንደሚገኝ አላውቅም የሁሉም ይዞራ እኔ ስልክ ላይ ደውላል ስልኩ ይዞራ እግዚአብሔር ይመስገን የህይወቴ መጀመሪያው አስደንጋጭ አደጋ ከአዳማ በኋላ ወዴት ሄድክ ከአዳማ በኋላ መከላከያ መከላከያ ፖሊስ መከላከያ ምን ይሰማል ፖሊስ የሚያደግ ነው መከላከያ መጣ ሁለት ዓመት መከላከያ ተጫወተ መከላከያ በጣም ጥሩ ጊዜ ነበረ ብዙ ወታደር ጓደኞች ነበሩ እንደዚህ ነበር ከመከላከያ አዎ የሚጫወት አቅሙ ያለው ተወሰነ ሰው ይመጣና ይመለመለው የሚጫወት አቅሙ ያላቸው ልጆች ዘወሮ ይጫወታሉ እና በጣም ትልቅ ቦታ የነበራቸው ነበሩ የተመለሱም ነበሩ አብዛኛውን ጊዜ እኔ ከነሱ ጋር ቀረብ ነበር አይገርም በጣም ቀረበት ነበር እና ስቲል ምንደዋወል ልጆች ደውላቸው መከላከያ እንደዛ በጣም ተጫወት ከመከላከያ ሲዳማ ቡና ይዛኔ ሲዳማ ቡና ተቋቁሞ በደንብ ሲዳማ ቡና ይዛኔ በደንብ ሲዳማ ቡና አራት አመት ቆየ እኔ እግር ኳስ ይሁን በጣም ብዙ የሚነሳለትም ነገር ያለው ሲዳማ ቡና ላይ በጣም በብዙ በጣም አራት አመት ካፕቴን ሆኜ 3 አመት ብዙ ለዋንጫ የተፈካከርንበት አመት ነበር ተፋላሚ ነበራችሁ ተንካራቲም ደረጃ ውስጥ ልጅ ያለትም ነበር እኔም ብዙ ጊዜ ናሽናል ቲም በተደጋጋሚ ሄድኩበት ከዛ ናሽናል ቲም ባለ ቁጥር ሄድ ነበር ጉዳት ከሌለ በስተቀር ሄድበት ነበር ሲዳማ በጣም ስኬታማ ጊዜ ያሳለፍኩበት በቃ በናይ ኳስ ውስጥ ስኬት ሲባል በጣም ትልቁን ድርሻ የሚይዘው ሲዳማ ቡና ምን ነበር የተለየ ነገር የነበረው ሲዳማ ቡና? ሲዳማ ቡና እንግዲህ እንዳልኩ አዳማ ቤስት ሆኜ መጫወት የጀመርኩበት ቲም ነው አቅሜን አሳይቻለሁ ጥሩ ሆኜ ያለው ናሽናል ተመርጫለሁ ምናምን እንደዛ ሆኖ አለፈ ከዛ የሚቀጥለው አመት ደግሞ አደጋ መጣ ከዛ ቲሙ አዳማ ላለመውረድ ምናምን ብቻ ተረፈ ከዛ ልክ እንደተረሱ መከላከያ መጣው መከላከያ እዛው ቲም ላይ የነበሩም ከሌላ ቦታ የሚመጡ ሶስታችንም ተፎካካሪ የምንባል ጓደኞች እና ሙሉ ጌም የሚባል አልነበረም የተቀያየር ነበር የምንጫወት ስለዚህ አዳማ ላይ የነበረኝ ነገር የተወሰነ እንትን አለ ማለት ከዛ ሁለት ዓመቴን ጨርሼ ደግሞ ሲዳማ ስመጣ ሲዳማ ያንን ሙሉ ኃላፊነት ወሰድኩ በአመት ውስጥ 20-30 ጌም ለእኔ ኑሮ በቋሚነት እና ሲዳማ በቃ ቋሚ በረኛ ሁኝ ከዛ በኋላ ከአንድ አመት በኋላ ወዲያው ደግሞ ካፕቴን አደረጉኝ የቲም ወንበር ነበርኩኝ ሶስቱን አመት እስከመጨረሻው ድረስ እና ሶስቱን አመት አራት አመት በጠቅላላ በቃ ስኬታማ የሚባል ጊዜ የኔ ስኬታማ የሚባል ጥሩ ጊዜ ነበረው ሲዳማ በረኛ ይደበደባል ከሌላ ሁሉ በኳስ አይ ቦክስም እኮ ይኖረዋል በረኛ ላይ ሁሉም ምንም አድርጎ ማግባት ነው በረኛ እንደውም በባህሪ ተማቺ ነው በጣም ብዙ በረኞች ተማቺ ናቸው ተንኮለኞች ናቸው ይባላል ተንኮል አይደለም ግን ራስን መከላከል ነው እኔ ደግሞ እሱን አልችልበት ከአንተ ካለፈ የኔ እንደውም ደካማ የሚባለው እንትን እሱ ነው አልችልም አሁን አንድ ለአንድ ስንገናኝ የኔ ትኩረት ኳሱን ላይ ነው ኳሱን መያዝ እንጂ ሰውየው ላይ አይሆንም አንዳንዶቹ ግን አንድ ጊዜ መጥቶ ድጋሚ አብሮህ እንዳይዘል በቃ ትመተዋለህ ሆን ብለህ ሆን ብሎ የሚመጡ ኦልሬዲ ፍርሃት ትፈጥርበታል የሚቀጥለው ላይ መጥቶ አንተ ጋር ይዘል እኔ አልችልም እሱ የሚገርም አይ ላደርገው እኮ አስባለሁ ምክንያቱም አሪፍ ነገር ነው ግን አልችልም
አለ የኔ ፍቅር ኳሷ ላይ ነው በቃ ኳሷ ላይ ደሞ ስኬታማ ነበርኩ ቀደም ስለነበረ ረጅም ነበርኩ ኮማንዴ ዘላይን ጥሩ ነበርኩ ስለዚህ ሁሉ ጊዜ ኳሱን ስለሚይዘው አንዳንድ ጊዜ ግን ያስመታል በቃ ዝም ብሎ መጥቶ ልትም የሚጽመታል ምክንያቱም አንተ ሁለት እጅ ታየር ላይ ኳሱን ለመታየው እሱ ግን አንተን ነው የሚያየው ስለዚህ በእጁም ምን ታደርጋለህ? ኃላፊነቱ የበረኛ ብዙ ነው። አዎ በጣም። ለምሳሌ እንግዲህ ኳስ ከዛኛው ቡድን ቢጀምር እነሱን አልፎ መጥቶ የእናንተን አጥቂ አልፎ አማካዩን አልፎ የተከላካይ አማካይ አልፎ ተከላካይ አልፎ አንተን አልፎ ነው የሚገባው ጎል እና እዛ ግን ትኩረቱ አንተ ላይ ነው። አንተን ሲያልፍ ጎል ይባላል። አዎ። መረቡን ሲያጋለ ጎል ይመጣል እሱ ነው በቃ ተልቆ እንጂ ያው ሁሉም በየደረጃው ስታት ኮይ ሰራ አጥቂው 2 3 ስቶ 4 ስቶ አንድ ቢያገባ ያቺ አንድ ናት የምትቆጠርልህ ለከሷ ሁሉ የሆነ አንተ 10 ኳስ መልሰ አንድ ተሳስተህ አንተ ስታት አንድ ጎል ቢገባ የምትታወሰው በዚህ በስተፋ አዎ ፈጥሽን ነው በስተፋ ነው የምትባለውና ለክ እንደ ፈንጃም ካይ ተጠራው ህይወት ነው ያስቆም በቃ አንተ የሆነች ስህተት እና በጣም እንትን ቦታ ነው ግን የዛ ነው ያለው ትኩረት የማይሰጠው ቦታ ማለት የበረኛ ሰጣኝ እንኳን የተጀምረውን በቅርብ እኔ የበረኛ ሰጣኝ አላውቅም ለምሳሌ በእኔ እግር ኳስ ህይወት ውስጥ መከላከያ ስገባ በለጠ ወዳጆ የሚባል በጣም እጅግ በጣም አሁን ምስል በጣም የማመሰግነው በጣም የምወደው በለጠ ወዳጆ የሚባል አንድ አሰልጣኝ አግኝቻለሁ ከዛ ወደ ሲዳማ ሲመለስ የበረኛ ሰጣኝ ነው በቃ መከላከያ ላይ የበረኛ ሰጣኝ ከዛ ወጪ የበረኛ ሰጣኝ አላውቅም እኔ ራሴን ነው ማለት ራስንም ተሰለጠን ራሴን ነው ማለት ከዚህ አስበው እንደዚህ አይነት ከባድ ቦታ የሚነግርህ የለም ምንም የሚያስተምርህ የለም ያሉትም አሁን ላይ ዛሬም ያሉት የበረኛ ሰጣኞች ያላቸው ይሰጣሉ ይሄ በዚህ ምንም ተቀየለው የበረኛ ሰጣኞች በናሽናል ቲም ገብሪሳማኒ ስለገኛቸው ነው ግን ያላቸው በቂ አይደለም ራሳቸው እነሱ ማንንም ያስተማራቸው የለም እነሱም ራሳቸውን አስተምረው በረኛ የሆኑ ናቸው ስለዚህ እነሱ ራሳቸው መጀመሪያ መማር ያስፈልጋል እነሱማ ያላቸው ሁሉ አይሰጣል ያላቸው ግን እግር ኳሱ በየጊዜው ዘመናዊ ይሆናል እየተለወጠ ስለዚህ ከጊዜው ጋር መሄድ መቻል አለባቸው ለነሱ ስልጣና አስፈልጋቸው በጣም ፕሮፐር ነው በጣም ምንም የለም አንዳንድ ጊዜ እንደውም በረኛ ባይኖር ችግር የለም በረኛ ሰጣኝም ባይኖር ችግር የለም ተብሎ የሚታመንበት ስለሆነ ለነሱም ትኩረት የለም እነሱም ሜቤት ሰሙት ራሳቸው ሊያሳድጉ ይጥሩ ይሆናል መጣር አለባቸው ግን አብዛኞቹ ዝም ብሎ ያለው ነገር ሁሉ ጊዜ ተመሳሳይ ነገር የሚሰጡ ናቸው የተለመደ ሁሉ ጊዜ የተለመደ የሆነ ቦታ ላይ የምታየው ስልጠና ራሷ መልኳን ቀይረው ምናምን ነውና ከሆኑ አይቀር እነሱን ከቻሉ ቢቻል መጀመሪያ በቃ የበረኛ ሰጣኝ ተብሎ በረኞች በነበረባቸው እንደ ሀገርም ኪሳራ ስለሆነ አሁን እኮ የለም አይደል በጣም እየተቸገረ ያለበት የኢትዮጵያ ናሽናል ቲም ላይ ሁሉ ጊዜ ችግር ነው ግብጠባቂ ችግር ነው የሚወረው ያው ቲሙም እንደ ቲም እንደ ቲም እኮ የተለየ የተፈጠረ ነገር የለም ግን ልክ ተለይቶ መጨረሻ ሰው አንተ ስለሆን እንዳልኩ ታወሰው በሱ ስለሆነ ሁሉ ጊዜ ተለይቶ የሚነሳው በረኛ ችግር ሆነ የሚባለው ስለዚህ እንደ ሀገር ስልጠና አስፈልጋል በጣም ለመጀመሪያ ለአሰልጣኞች ነው ስልጠና ያስፈልጎኛል ለበረኞች አሰልጣኞች ብቻ አለ ለዋናዎች እንደ ሀገር ለመጀመሪያ እነሱ መስልጠና አለበት እነሱ ሲሰለጥኑ ተጫዋቾች ማሰልጠን ይችላል ስለዚህ እንደዚህ አይነት በጣም ሴንስቲቭ የሆነ ቦታ ምንም ያለምንም እንትን ተመጣጣ ጫናውም የዛ ነው ያህል ከባድ ጉዳቶችን አውራኝ እስቲ ጉዳት በአብዛኛው ጀመረኝ ጊዮርጊስ ቤት ነው አንተ ሲዳማ ያለው አንድ ጊዜ እሺ ያ መሰብራ ነበር ጀመረኝ ከጊዮርጊስ እንጫወት ነው የሚያገኝ ሲዳማ ቡና ያለ ሲዳማ ቡና ያለ ከጊዮርጊስ እንጫወት ከታላዲክ ዘይት ጋር ነው ተጋጭ ነው እሱ የመጀመሪያ ከባድ ይሄ ኖርማል ነው አሁን ይሄን ቻይና ምን ቋል ሁሉ ጊዜ ትሬኒንጉም ጌሙም ሁሉ ጊዜ ሩጫ ፍጭት ግጭት ምናምን አለው አለ እሱ የተለመደ ነው ከጥንቻ ጋር ታይዞ ማለት የተለመደ ነው ግን ለየት ያለ የጀመረኝ ይሄኛው ጉዳት
በኋላ ማገገሜ የቀጣይ ክለብ ጊዮርጊስ ነው ማለት ነው። ከሲዳማ ቡና በኋላ ቡና በኋላ ጊዮርጊስ ነው የገባሁት። ጊዮርጊስ ትልቅ ቡድን ነው። ጊዮርጊስ ለመሄድ መመረጥም ያው የአንድ ኳሊቲ ነው ራሱ ጊዮርጊስ ትልቅ ቡድን ነው። የተሻሉ ተጫዋቾችን ብዙ ይሰበስባልና የተሻለ ከሆነ ስትመረጥ ደስ ይላል። ስሜቱም ለየት ይላል። ለየት ይላል ስሜቱም ደስ ይላል። እና ሁለት ዓመት ጊዮርጊስ ጫወት ኤሲኤል የሚባል ጉልበቴ ላይ ጅማት እሱ አደጋ ደረሰብኝ። ትሬኒንግ ላይ እንዳገሪት የነበር ሳን የጠቀምኩት ቀዶ ጥገና ነው የሚሰራ ማለት ይቻላል። አርትሮስኮፒ ይባል ህክምና የተደረገልኝ እና በጣም በአሪፍ ሁኔታ የተደረገልኝ መጥቼ ልክ ትሬኒንግ ወደ መጀመሪያ አካባቢ ሲሆን ደግሞ እንትን ኮቪድ ሊቡን ያስቆሙበት ጊዜ ሆነ። ልክ በቃ ትሬኒንግ ሄጄ ሁለተኛ ሶስት ቀን እንደሰራ በቃ በኮቪድ ምክንያት ተቋርጧል ተብሎ ተቋርጧልና ጊዮርጊስን ቆይታ አራት ዓመት ነው። ግን በጉዳት አንድ ዓመት የተወሰነ ጊዜና በኮቪድ የተቋረጠ ዓመት። ስለዚህ ሁለት ዓመት ሜቢ በስርዓት የተጫወትኩባቸው በቁጥር ስታስቀምጠው ሁለት ዓመት ከምናምን አካባቢ። ጊዮርጊስ ምኑ ይለያል? ጊዮርጊስ ሁሉም ነገር ይለያል። በቃ ፕሮፌሽናል ነው ሁሉም ነገር በደንብ ከላይ ጀምሮ ቲሙን ከሚኖሩት ሰዎች ጀምሮ እስከ ታች ድረስ ቲሙ ላይ እስካለው እስከ ተጫዋቹ ድረስ ሁሉም በቃ ደስ ይላል። ይሄ ሌላ ቦታ ላይ የምታየውን መዝረክረክ አታየውም። በአብዛኛው ሌላ ቦታ ስለ የተወሰኑ ቦታዎች ላይ የምታየውን መዝረክረክ አታየውም። ሁሉ ነገር በትክክል የሚደረግበት ልክ እንደ ክለብ በትክክል የሚደረግበት ከተጫዋች ከማስፈረም ጀምሮ ተጫዋች በየሻይ ቤቱ የሚያስፈርሙ ብዙ ክለቦች አሉ። ወደ እሱ እመጣለሁ። ከዛ አንፃር ስርዓት ያለው ክለብ ነው። ደጋፊ ይለያል? ደጋፊ በጣም እጅግ በጣም ደጋፊው ከሌላ ቲም ጋር ሆነ አሁን የሲዳማ ሆኜ ከጊዮርጊስ ጋር ለሚጫወት ስንሄድ ይረብሻል። ከደጋፊ አጠገብ ካለ ተጫዋች ጋር ማውራት ይችላል። አሁን በረኛ ከሆንክ አብዛኛው ስራ ንግግር ነው፣ ኮሚኒኬት ማድረግ ነው። እና ያንን አይፈቅዱልኝም በጣም ስለሚዘምሩ ከይቀባበሩታል መዝሙሩ ምናምን። ስለዚህ ያን ማድረግ ከባድ ነው እና እንትን ይላል፣ ያበሳጫል። ልክ እዛ ክለብ ገብተህ ደግሞ ስታየው በጣም ነው ከመሳት ፈዘውታት ያለ ልክ ጨለም ሲል ሁሉም ሞባይሉን ያበራል። በዚህኛው ሳይ በዛኛው ሳይ ያሉ ቀባበታል መዝሙሮች አሉ ደስ ደስ የሚል ነገር። ቤንች ላይ ሁላ ቁጭ ብዬ አንዳንድ ጊዜ ዘምራለሁ፣ ያስገድዳል። እዛ ላይታቸውን እያደረጉ ሳና ይቀባበለሆን የገባን አመት እኔ የገባው አመት ሲቲካ ተበታናና ጌም ውስጥ ሆኜ እየተጫወትን የምንመሳል ዞር እያልኳኝ ነበር። ሊገባ ይችላል ራሴ ጋር በጣም ደስ ይለ መብራት ጠፋን በሚዛን ከመብራት ሲጠፋ ጭራሽ በቃ ስቴዲየም ደመቀ። እና ደጋፊው በተለይ ይሄ ከልቡ የጊዮርጊስ ደጋፊ ከልቡ አብዛኞቹ ከልባቸው ጊዮርጊስ ደጋፊ ናቸው። ውስን ሰዎች አሉ እኔ የጊዮርጊስ ደጋፊ ናቸው ብያ አለለም። እነዛ ሰዎች ይሄ በግል መተው አንተ ላይ ጫና መፍጠር የሚፈልጉ በቃ የማይገባቸው ቦታ ላይ መድረስ የማይገባቸው ቦታ ላይ ደርሰው አንተ ጋር ማለት የሚፈልጉ ሰዎች ግልጽ ነው በየቦታ ነው። እኔ እነዛ ሰዎች የጊዮርጊስን ደጋፊ ናቸው ብሎ ማለት ነው። ግን አብዛኛው የጊዮርጊስ ደጋፊ ከልቡ ቲሙን ይወዳል። አንተንም ሲያገኘ በቃ ደስታው ሌላ ነው። ጥሩ ስትሰራ ያደንቅሃል። ጥሩ ካልሰራ የትኛውም ዓለም ላይ ትነቀፋለህ። ምንም ጥያቄ ኳሱ ባህሪ ማነቀፍ ካለ ትነቀፋለህ። ማንም አይደለም ገዛ ሜዳ ስገባ ያንን ተቀበለ ምትገቡ እና ደስ የሚል ደጋፊ ነው። ደስ የሚል ክለብ ነው ጊዮርጊስ። ጥያቄ ነው ክለቡ ላይ እንዳልኩ ከላይ ያሉት አመራሮች ኳሱን በጣም የሚወዱ ለተጫዋች በጣም የሚያስቡ
يزام يحل دمو انديو قالو دمو محلي بعمرار درجة تشالو من تيمون كميتاكم نجر بلاي راسا تشو ميتاكم بطا نجر بيشان ناسوم سوو تشالو بايو بطا يلان نورو لين يعبر ነው እዚህ ጋር ስላነሳው ላንሳልህና የኛ ሀገር እግር ኳስ ለረጅም እድሜ ብዙ ተጫዋች ሚጮትበት ነው ሪታየር አደረገ ወይም እንዲሆነ ምትልበት አይደለም ለምን አቆምክ አንተው ደያቂ ነው እንጃ አንደኛ ሚገርም ከሶስት አራት አመት በፊት በጣም ብዙዎቹ ያቀርቡ አሁን ብዙ ወደኞችን በጠይቃችሁ ነበር በቃ ነው እንዴ ሲያመጡ ነው በቃ ነው ኦኬ በራስ እና ብራው በቃ ይቃኝ በቃ አለ ብዙ ጊዜ ብዙ ሰዎች ያቀርቡ ሚገርም እሱ እንዳለ ሆኖ ግን ጊዮርጊስ ገብቼ ሁለት አራት አመት እንዳልኩ አራት አመት ነው ቆይታ ግን ሶስት አመት ወር ሁለት አመት ከግማሽ ነው ነበረው ጊዮርጊስ ቆይታዬ ለኔ መጥፋት ይስማማየስ ከታማን ጉበራ ሲሄድም ሮበርት ምባላን ዲዮች ሌጋ ሮበርት ዶንከር ጎበዝ በቃ ነው ጭሆኔ አይመስልም ሌላ ክለብ ሆነ ጊዮርጊስ ምን ያልት ይተላከው በጣም ጠንካራ ነው ቀይ መከላከል እንደታቸው ራሱ በጣም ስትሮንግ ስለሆነ የሱ ድርሻ ይመስላል ውስም እዛ ቦታ ላይ ስቆም ውስን ወርሻ ሊሆን የሚችለው አብዛኛው ተመናስበው ግን ገብቼ ሳይው ሪል በቃ ልጅ አቅሙ ጋር ታምረኝ ትሬኒንግ ላይ ስታው በቃ ጎበዝ ነውና ተክሏል 78 አመት ቆይቷል ኮንፊደንስ ታራለኝ ያለውና እሱ ማስተማር ከባድ ነው ለምናይ ቻሌንጅ አራሰን ቻሌንጅ እንጂ ከባድ ተማስተምጦ ሰውተና ግን ደግሞ እሱም ያለ ሆኖ ሆኖ ገጣሚዎች ያገኛቸውና አጣጣሚዎች በጣም ተጠቅመባቸዋል ጊዮርጊስ ስለሆነ ከተጫወትኳቸው